በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር አንድን በክፉ ምግባር የተያዘን ሰው ወደ መልካም ነገር ልትመለሰው ብትወድ መጀመሪያ ሰላሙን እንዲያገኝ አድርገው። በፍቅር ቃል ከፍ ከፍ አድርገው። እንዲህ ያለ ሰው ከክፉ ስራው እንዲመለስ ለማድረግ ከዚህ የተሻለ ዘዴ የለውምና። ሰው በተግባር የሚያደርገው ፍቅር ሰዎችን የመለወጥ ፍጹም ኃይል አለውና ተጠቀምበት። ቀጥለ በፍቅር አንድ ሁለት ቃል ንገረው። በቁጣም አትንገረው። በርሱ ላይ አንዳች የጥላትነት ስሜት እንዳያድር አድርገው። ፍቅር ሰዎችን ለመለወጥ መንገዱ ይህ ብቻ ነውና ያውቅበታል። ብቻ አንተ እድሉን ስጠው፣ የፍቅር ሰውም ሁን። መክስሚያኖስ ባህታይ ዘሶርያ የበረሃ ፈርጦች በሚለው ትምህርቱ ላይ ካገኘነው ላይ ስለ ሰላም ያካፈልናችሁ ነበር። እንደምን ሰነበታችሁ ክብሯን የመርሃ ግብሮቻችን ተከታታዮች። እስካሁን ድረስ በትግርኛ ቋንቋና በአፋን ኦሮሞ መርሃ ግብሮቻችንን ስትከታተሉ ቆይታችኋል። አሁን ደግሞ በአማርኛ ቋንቋ የምናስተላልፈው ሳምንታዊ መንፈሳዊ መርሃ ግብራችን ጀምሯል። አብራችሁን እንድትቆዩ ከወዲሁ እንጋብዛለን። አብነት መሆን ነው። የምንነበብ መጽሐፍ መሆን ነው። ከራሴ ሲጀምር የምናገረውን ነገር በተግባር ሆኖ መገኘት ነው። እነዚህ ወገኖች እንዲሰሙ ከፈለጉ መስማት አለባቸው። ክፍተቶች እንኳን አለመግባባቶች በሀሳብ ደረጃም እንኳ ቢኖሩ እነዚያ ጎልተው ሌላውን ዳኝነት እስከሚፈልጉ ድረስ የሚጋለጡ መሆን መቻል የለባቸው። እህል ቢያንቅ በውሃ ይዋጣል፣ ራሱ ውሃ ቢያንቅ በምን ይወርዳል የሚል አባባል አለ። እምቦጭ ከመታየቱ በፊት ቢመጣም ባይመጣም ሐይቁ አደጋ ላይ ነበር። እኛ ጦርነት ስናስመስለው ሌላው ወገን ኮሽታ የሌለው ያደርገዋል። ተመራጭ ስልቶቹ ጋር ለምን መግባባት አልተደረሰም? አካባቢ ጥበቃ በርካታ ስራዎች ነው ያሉት፣ 28 ስራዎች አሉት። ከዛ ውስጥ እንቦጭን በተመለከተ በግልጽ የተቀመጠ ስራም የለውም። ለቅሶ ደራሽ ነን ወይስ መፍትሄ ፈላጊ? ምሁር የለም ነበር ወይ? 7 ዓመት ሙሉ ሲንጓልል የነበረ ነገር ሰሚ አካል የለም ወይ? ታዲያ ማን የሰራው? መንግስት ማለት ምን ማለት ነው? አሁን ይማአታ ገዳም ከደብረ ጽዮን አሁን አብርሃም ገዳም መልስ ወደ አሁን ይማአታ ገዳም ጉዟችንን ቀጥለናል። በዓለም ከተከናወኑ ነገሮች ትልቁ የአምላክ ሰው መሆን ነው። ዓለም አመናቸው ከዚህ አልፎ እግዚአብሔር ፍርድ ውስጥ ራሱ ጣልቃ እንዲገቡ እያደረጋቸው ነው። እሱ ጀምሮት ይሞታል፣ እግዚአብሔር ደግሞ በቸርነቱ ያጸድቀዋል። እንግዲህ መግቢያችን ላይ ስለ ሰላም ከተነገሩ አንዱን ጠቅሰንላቸዋል። አለ ምክንያትም መግቢያችን አላደረግነውም። ሰላም ከሌለ ትምህርት የለም። ሰላም ከሌለ ስራ የለም። ሰላም ከሌለ ሀገርም አትቆምም። አባቶችም ሃይማኖትን ምግባርን ሊያስተምሩ አይችሉምና ሰላም ወሳኝ መሰረታዊ ነገር ስለሆነ ዛሬ ስለ ሰላም በመናገር መርሃ ግብራችንን ጀምረናል። ነቢየ እግዚአብሔር ቅዱስ ዳዊትም ሰላምን እሻት ተከተላትም ብሎ በመዝሙር 33 ቁጥር 14 ላይ እንዳስተማረን በተለይ ወጣቶች ሰላምን ናፋቂና ሰላምን ሰባኪዎች ሆነን በሕይወታችን ልናሳየው ግድ ይለናል። አባቶችም ቤተ ክርስቲያንም ይህንን አስተምረውናልና በወቅታዊ ጉዳዮች ላይ በቅርብ ጊዜ በተለይ በአገራችን በሁሉም አቅጣጫዎች ላይ አንዳንድ አለመረጋጋቶችና ሰላምን ማጣት ይስተዋላሉ። ታዲያ ቤተ ክርስቲያን ዕለት ዕለት 365 ቀኑን ስለ ሰላም፣ ስለ ሀገር ብሎም ስለ ዓለም የምትማልድናትና በሀገር ሰላም ያላት ድርሻ ምንድን ነው? አባቶችስ ምን ይላሉ? የቤተ ክርስቲያናችን ሚና በሰላም ዙሪያ ላይና በወቅታዊ ጉዳዮች ላይ ምን ይመስላል በሚል ዛሬ አውደ ስብከት መርሃ ግብራችንን ትተን ይህንን ልናቀርብ ግድ ይለናል። መርሃ ግብራችን ክፍል አንድ እንደሚከተለው ይቀርባል። በጋራ እንከታተለው። ሰው ለሰው
የብሉይ ኪዳን እምነትና የሕገ ኦሪት ሥርዓት ተቀብላ ለብዙ ዘመናት አምልኮተ እግዚአብሔርን ተግባራዊ ስታደርግ የነበረችው ኢትዮጵያ ለክርስትና ሃይማኖት ዜናም በአፍሪካ የአንድ ሐዋርያ ደም ሳታፈስ በፈቃዷ የሐዲስ ኪዳንን እምነትና ትምህርት በመጀመሪያው መቶ ክፍለ ዘመን የተቀበለችው ሀገራችን በክርስትና እምነት ታሪክ ውስጥ ጉልህ ስፍራ እንዳላት የታሪክ ድርሳናት ሕያው ምስክሮች ናቸው። ሀገራችን ኢትዮጵያ የ3000 ዘመን ታሪክ ያላት መሆኗንና በ34 ዓመተ ምህረት ክርስትና እንደተቀበለችም እነዚሁ የታሪክ መዛግብት ያወሳሉ። ነብየ እግዚአብሔር ዳዊት ከልደተ ክርስቶስ በፊት በ1000 ዓመት ኢትዮጵያ ወደ እግዚአብሔር እጆቿን ትዘረጋለች በማለት የተናገረው ትንቢት ወደኋላም ወደፊትም የሰራና የሚሰራ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ያለ የጀመረው ታሪኳ ተጠናክሮ ሀገር እንደ ሀገር እንድትቆም በተለያየ መንገድ ምሰሶ ሆና ማገልገሏን ብዙዎች የዘርፉ ምሁራን በስራቸው አስፍረው እናገኛለን። ይህቺ የአገር ባለውለታ ቅዱስ ቤተክርስቲያን በተለያዩ ዘመናት ሀገራዊ መግባባት ላይ ያላት ሚና በቅዱሳት መጻሕፍት እንዴት ተገልጧል ስንል የቤተክርስቲያናችን ሊቃውንትን ጠይቀን ተከታዩን ምላሽ ሰጥተውናል። በቅዱሳት መጻሕፍት እንግዲህ ቤተክርስቲያን ያላት ሚና የመጀመሪያው ሰውን ከራሱ ጋር በማስማማት፣ ሁለተኛ ሰውን ከባልንጀራው ጋር በማስማማት፣ ሶስተኛ ሰውን ከፈጣሪው ጋር በማስማማት ያላት ሚና ነው መታየት ያለበት። መግባባት የሚባለው ይሄ ነው። ተስማምቶ ፍጹም ሰላማዊ በሆነ መልኩ ዕለት ተዕለት ያለውን እንቅስቃሴ መምራት መቻል ስለሆነ ቅዱሳት መጻሕፍትን ስናይ እንግዲህ ዋናው መጽሐፍ ቅዱሳችን ነው። በመጽሐፍ ቅዱስ ውስጥ እውነት ነው ብዙ ማስረጃዎችን ብዙ ምንጮችን ልናነሳ እንችላለን። በተለይ ቅዱስ ጳውሎስ በሚጽፋቸው መልእክታት እንደው አንዱን እንኳን ለማስታወስ ወደ ቆሮንቶስ በጻፈው መልእክት ውስጥ ብዙ ጊዜ በሚያምኑና ከውጭ ባሉ ከእምነቷ ውጭ በሆኑ ሰዎች መካከል የሚነሱ ጠቦችን፣ ክርክሮችን በአይሁድ በአማንያን እና ደግሞ በሚያምኑ ክርስቲያኖች መካከል የሚፈጠሩ አለመግባባቶችን ለመቅረፍ ማዕከላዊ የሆኑ አስተምሮችን ያስተምር ነበር። ለምሳሌ የሚበላ ሰው የማይበላውን አይንቀፈው፣ የማይበላውም ደግሞ የሚበላውን አይንቀፈው ብሎ የበላም ለእግዚአብሔር ሲል በላ፣ የጾመም ወይም ያልበላም ደግሞ ለእግዚአብሔር ሲል አልበላም ብሎ የሚበሉትንም ወይም የማይበሉትንም የሚጾሙትንም የማይጾሙትንም በእግዚአብሔር አይን ለሚታዩበት ፍትሐዊ እይታ ክፍት እንዲሆኑ በራሳቸው ፍርድ ውስጥ ገብተው አንዱ አንዱን በተለየ አይን ማየት እንደማይገባ ያስተማረባቸው ብዙ ትምህርቶች አሉ። ቅዱሳት መጻሕፍት አገራዊ መግባባት የሚባለው በመካከል ያሉትን ክፍተቶች መፍትሄ ፈልጎ በሰላም መሄድ ዙሪያ ላይ ስለሆነ ባለጋራ ጸርን እንዴት አድርገን ማግባባት አለበለዚያ መመለስ እንደሚገባ የሚያስተምረው ብዙ ሀሳብ አለ። በምድራዊ ስራ ስንመጣ ከሕገ ልቦና ከሕገ ኦሪትና ከሕገ ወንጌል ላይ ቅዱሳት መጻሕፍት የሚነግሩን ሰዎች ከሌሎች ሰዎች ጋር ተግባብተው የሚኖሩበት በሰላማዊ መልኩ ህይወታቸውን የሚመሩበትን መንገድ ይነግረናል። ታላቁን ነቢይ ሳሙኤልን ብንመለከት ዳዊትን ነሳውልን ቀብቶ በእስራኤላውያን ላይ ሲያኖራቸው ጠላቶቻቸውን የሚገዳደሩላቸው ነበሩ። እስራኤላውያን ላይ የፍልስጤማን መሪ የነበረው ታላቁ ጎልያድ እንኳ ሲነሳ ለእግዚአብሔር ክብር ቀንቶ ታላቁ ልበ አምላክ ነቢይ እግዚአብሔር ቅዱስ ዳዊት ህዝቡን ሰላም አድርጎ ሲያስጠብቅ የእግዚአብሔርንም ክብር ሲያጸና እንመለከታለን። እንግዲህ በብሉይ ኪዳን በእንዲህ አይነት መልኩ ግዛታቸው ርስታቸውን የሚያስጠብቁ ሰውም ሰላም ሆኖ እንዲኖር አገራዊ መግባባትን የሚፈጥሩ ታላላቅ ነቢያት ነበሩ፣ መሳፍንት ነበሩ። በአዲስ ኪዳንም ደግሞ ፍጹም ወንጌል የሚሰድቡን መመረቅ የሚረግሙንን መመረቅ ስለሚያሳድዱን መጸለይ የምታስተምር ከባድ ሸክም ተብላ የተነገረች ናት። ጠላትን መውደድ ጭምር የምታስተምር ስለሆነች መግባባቱን ለማስፈን መጀመሪያ ሐዋርያቱ ሲላኩ ሰውን ከራሱ ጋር ያስታርቁት ነበር። ሰውን ከራስ ጋር ማስታረቅ ማለት ስጋን ለነፍስ ነፍስን ለፈጣሪ እንዲያስገዛ ማስቻል፣ ሌላውን ዘምቶ እንዲገዛ ሳይሆን መጀመሪያ ራሱን እንዲገዛ ነው። ራሱን ከገዛ በኋላ ለእግዚአብሔር እንዲገዛ ወንድሙን እንዲወልድ ጭምር ቤተክርስቲያን ታስተምራለች። ስለዚህ እንዲያ ሲሆን ከሌላው ጋር በፍቅር ከሌላው ጋር በሰላም መኖር ይቻላል። መጻሕፍት
ራስን ስለመግዛት ለእግዚአብሔር ስለመገዛት ባልንጀራን ወዶ ለባልንጀራም ጭምር ራስን አሳልፎ ስለመስጠት ስለሚያስተምር እርስ በርስ ባለ መግባባት የቤተሰብ መግባባት ከወዳጆች ጋር መግባባት ሀገራዊ መግባባትን ስለሚያመጣ ይህን በስፋትና በጥልቀት ያስተምራል በቅዱስ መጽሐፍ። ከቅዱሳት መጻሕፍት አንጻር የቅድስት ቤተክርስቲያን ወይም ደግሞ የቅዱሳት መጻሕፍት አንጻር ሀገራዊ መግባባት ላይ የመጀመሪያውና የመጀመሪያው በየትኛውም ሰዓት ስለ ዓለም ትጸልያለች ቤተክርስቲያን። ቅዱሳት መጻሕፍት ይህን ይናገራሉ። ስለ ዓለም ዓለም ስለ መላው ስለ ምድሪቷ ገበሬ የዘራው እንዲበቅል የተከሉባት እንድታጸድቅ የዘሩባት እንድታበቅል ነፋሳተ ምሕረት ከየመዛግብታቸው ወጣው እንዲነፍሱ በደመናት የተቋጠሩ የተሸከማቸውና በነፋስ የቋጠራቸው በደመና የተሸከማቸውን በደመና ቋጥሮ በነፋስ አዝሎ በሚያሻወታ የሚያዘነው ስለ ዝናም ትጸልያለች። ስለዚህ ሀገራዊ መግባባት ላይ ከቅዱሳት መጻሕፍት አንጻር ቤተክርስቲያን ያላት ድርሻ አንደኛ ጾም፣ ሁለተኛ ጸሎት፣ ሶስተኛው ምህላ እያደረገች ስለ ሀገራዊ መግባባት ሰፊውን ሚና የምታከናውን ቅድስት ቤተክርስቲያን ከቅዱሳት መጻሕፍት አንጻር ያቋረጠችበትም ጊዜ የለም፣ የምታቋረጥበት ጊዜም አይኖርም። ሁልጊዜም ስለ ሀገራዊ መግባባት፣ ስለ ሰው ልጆች፣ ስለ ፍቅር፣ ስለ ሰላም ዘወትር በማልትም በሌሊትም በሌሊት ባለው የምስጋና ክፍሏ፣ በጠዋት ባለው የምስጋና ክፍሏ፣ በቀን ባለው የምስጋና ክፍሏ ከቅዱሳት መጻሕፍት አንጻር ሰማያት ያንተ ናቸው፣ ምድርም ያንተ ናት፣ ዓለምና በመላ ያንተ ነው ብላ ስለምታምን በዚህ መንገድ በምህላ በጾም በጸሎት ዘወትር ይህን ስራ ስታከናውን ትገኛለች። በመጀመሪያ የሃይማኖት መሰረታዊ ዓላማ ሰዎች የተረጋጋ ህይወት እንዲኖሩ ማድረግ ነው። የተረጋጋ ህይወት የሚኖረው በምንድን ነው ሲባል ዘመናዊ አስተሳሰብ ወይም ደግሞ ይሄ የፖለቲካው ዓለም የሳይንስና የቴክኖሎጂው ዓለም በሚያስበው መንገድ አለም እኛ መረጋጋት የምንለው። አንድ ሰው የተረጋጋ ሰው ነው የሚባለው ውስጣዊና ውጫዊ ጤንነት ሲሰማው ነው። መንፈሳዊና ስጋዊ ጤንነት ሲሰማው ነው። እንደሚታወቀው በሽታ የስጋ በሽታ አለ፣ የነፍስ በሽታ አለ፣ የውስጥ በሽታ አለ፣ የውጭ በሽታ አለ። የሚታይ የሚዳስስ የሚጨበጥ በመርፌ በኪኒን በጸበል በሽሮፕ የምንዋጋው በሽታ አለ። እንደገና ደግሞ በትምህርት በተለያዩ በንስሐ በተለያዩ መንፈሳዊ ረቂቅ መሳሪያዎች የምንዋጋው የምንታከመው ውስጣዊ በሽታ አለ። ስለዚህ ሀገራዊ መግባባት የሚጀመረው ከግለሰባዊ መግባባት ነው። ሰዎች ከራሳቸው ጋር ሲታረቁ ከራሳቸው ጋር ሲደማመጡ አንድ ሰው ለጎረቤቱ ስጋት መሆን ሲያቆም ጎረቤቶቹም እሱን የማያሰጉት እሱም ጎረቤቶችን የማያሰጋ ከሆነ ወጥቶ ለመግባቱ ገብቶ ለመውጣቱ ዋስትና ያለው ሲሆን ይሄ የተረጋጋ ነው ይባላል። ይሄን ለማምጣት ደግሞ ሐዋርያው ቅዱስ ጳውሎስ በዚህ በገላትያ 5 ከ19 ጀምሮ በጻፈው መሰረት የዘጠኙ የመንፈስ ፍሬዎች ብሎ የዘረዘራቸው ነገሮች አሉ። እነዚህ ዘጠኝ የመንፈስ ፍሬዎች አንድ መንፈሳዊ ሰው ምልክቶቹ ምንድን ናቸው ስንል እነዚህ ዘጠኝ ፍሬዎች ይታዩበታል። ለምሳሌ አንድ ሰው ዶክተር ለመሆኑ ጋዋን ይለብሳል፣ ፖሊስ ለመሆኑ የፖሊስ መለዩ አለው፣ ክርስቲያን ለመሆኑ ግን መለያዎቹ እነዚህ ቅድም እየጠቀስኳቸው ናቸው። በገላትያ ላይ ቅዱስ ጳውሎስ ለገላትያ ክርስቲያኖች የዘረዘራቸው ከመንፈስ ቅዱስ የሚገኙ መንፈስ ቅዱስ ያደረበት ሰው ሊኖራቸው በተግባር ሊያውላቸው ለራሱ ሊጠቀምባቸው ሌላው ሊጠቅምባቸው የሚችሉ ዘጠኝ ፍሬዎች ናቸው። እነዚህ ምንድን ናቸው? እነ ፍቅር፣ ትዕግስት፣ ሰላም፣ ቸርነት፣ በጎነት፣ የዋህነት፣ እምነት፣ ራስን መግዛት ናቸው። እነዚህ ያሉት ግለሰብ ጤናማ ቤተሰብ ይፈጥራል። እነዚህ ያሉት ጤናማ ቤተሰብ ጥሩ ማህበረሰብ ይፈጥራል። እንደዚህ አይነቱ ማህበረሰብ የተረጋጋች ሀገር፣ የሰከነች ሀገር፣ ሰላም ያላት ሀገር ይፈጥራል። ሀገራዊ መግባባት በቅዱሳት መጻሕፍት አንጻር ብቻ ሳይሆን ከተፈጥሮ ጀምሮ በቅዱሳት መጻሕፍት አንጻር የሰፈረች ናት ሀገር። ዓለምን ናምር ከመተፈጠረ ዓለም በቃለ እግዚአብሔር ዓለም የተፈጠረ በእግዚአብሔር ቃል መሆኑን ይናገራል ቅዱሳት መጻሕፍት። ከዚያ በመቀጠል እግዚአብሔር በቃሉ የፈጠረውን ዓለም ያለ መጋቢና ያለ ጠባቂ ያለ መጋቢና ያለ ምግብ አልተዋትም። በዚህም አንዲቷ ለዓለም ትልቁ መግቦት የምትሰጠው ቦታ ሳይወስናት፣ ጊዜ ሳይወስናት፣ ሰዓት ሳይወስናት፣ ድንበር ሳይወስናት ቅድስት ቤተክርስቲያን በተለይ ለዓለም የምትሰጠው ዓለም በራሱ መንገድ እንዳይጓዝ በእግዚአብሔር ቃል የተፈጠረው ዓለም በእግዚአብሔር ቃል እንዲሄድ በእግዚአብሔር ቃል የተፈጠረ ዓለም በሕጉ ጸንቶ እንዲኖር ቤተክርስቲያን የራሷ ድርሻ አላት። የመጀመሪያው የምታምነው እንግዲህ በመዝሙር 89 ቁጥር 29 ላይ ሰማያት ያንተ ናቸው ምድርም ያንተ ናት የሚለውን ቃል ዓለምንና መላዋ አንተ መሰረት ትላለች ቅዱሳት መጻሕፍትን መሰረት አድርጎ ነቢየ እግዚአብሔር ዳዊትን በራሱ ልበ አምላክ ዳዊት ይህንን የነገረን እንግዲህ ሰማያት ያንተ ናቸው ነው ያለ፣ ምድርም ያንተ ናት፣
መሬትንም ደግሞ መላ ዓለምንና መላዋን አንተ መሰረት ካለ ይህንን ሲመሰረት እንዳትናወዝ ፈተና በገጠማት ሰዓት ሁሉ ትልቁ ሀገራዊ መግባባት ላይ ስራ ያላት ቤተክርስቲያኒቷ ናት። ከቅዱሳት መጽሐፍትም አስተምሮ ከሐዋርያትም ከዛ በኋላ የተነሱ አባቶችን ውስጥ ብንመለከተው ክርስትና አንዱን የማግለል እና ሌላውን ደግሞ የማቅረብ የሚያምኑ ናቸውና እነሱ ብቻ ናቸው የኛ የሚልና ሌሎቹ ደግሞ የማያምኑ ስለሆኑ ከኛ መውጣት፣ መቆረጥ፣ መወገድ አለባቸው የሚል አቋም የላትም ቤተክርስቲያን። ቤተክርስቲያን ልክ ክርስቶስ መስቀል ተሸክሞ ዓለሙን ለማዳን የዓለሙን ኃጢአት የዓለሙን ሸክም ተሸክሞ በቀራንዮ ላይ እንደተሰቀለ ሁሉ እያንዳንዱ ክርስቲያን በዓለም ላይ ያለውን ችግር እንደ ችግሩ ቆጥሮ የሌሎችን ሰዎች ድካም እንደ ድካሙ አድርጎ አስቦ ያንን ለመቅረፍ የሚሸከም ነው እንጂ አስወጋጅ አይደለም ወይም ኤክስክሉሲቭ አይደለም። በዚህ ይሄ ነው እንግዲህ የቤተክርስቲያንን ህይወት ልዩ የሚያደርገው። ስለዚህ ቤተክርስቲያን ሰዎችን ለራሳቸውም እንዲኖሩ ሌላውንም እንዲያኖሩ ለራሳቸውም እንዲያስቡ ለሌላውም እንዲያስቡ ስታደርግ ኑራለች። በተለይ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የኢትዮጵያ ህዝብ እምነት እንዲኖረው ፈሪሃ እግዚአብሔር እንዲኖረው እንዲቀራረብ፣ እንዲነጋገር፣ እንዲወያይ፣ እንዲረዳዳ በበሽታው በጤንነቱ በማግኘቱ በማጣቱ በረሃቡ በጠጋቡ በአዘኑ በደስታው በጦርነትም ሆነ በሰላም ጊዜ ማህበረሰብ ህብረተሰብ ግለሰብ ሳይቀር ሀሳቡን አሰባስቦ የግል ፍላጎቱን ትቶ በአንድ በሚያደርጉት ነው ተግባብቶ እንዲኖር ስታስተምሩናለች። ሀገራዊ መግባባት አንድነት የማይለወጥ ሰብእና ኢትዮጵያውያን እንዳላቸው ነቢየ እግዚአብሔር ኤርሚያስም ነብርጅ ጉርጉርነቱን ኢትዮጵያዊ መልኩን አይለውጥም ብሏል። ኢትዮጵያዊ መልክ የምንለው ሃይማኖት፣ ኢትዮጵያዊ መልክ የምንለው ባህል፣ ኢትዮጵያዊ መልክ የምንለው ትውፊት፣ ራስን የሚገልጥበት መንገድ ነው። እነዚህ የኢትዮጵያ ገጽታዎች ናቸው መልክ የምንላቸው። ስለዚህ ይሄ መልክ የነበረ ነው ያለ ነው። እግዚአብሔር ቢፈቅድ እኛ ከፍተን ካላጎደፍነው በስተቀር ጸንቶም የሚኖር መልኩን አይለውጥም ኢትዮጵያዊ እስካለ ድረስ። ስለዚህ ይሄ ያደረው ኢትዮጵያዊ የኢትዮጵያን ማንነትና ገጽታ የሚናገር የሚገልጥ ነው። እንግዲህ በቤተ ክርስቲያናችን ታሪክም ስንመለከት ከነገስታቱ መካከል ለምሳሌ አገራችን ሃይማኖት አገራችን የሚገልጥባቸው ረጅም ዘመናት ታሪኮች ነበሩ። ምክንያቱም ቤተክርስቲያን ራሷ አገር ሆና ለረጅም ዘመናት አገርን አስተዳድራለች። ለምሳሌ በነገስታቱ ዘመን በመሳፍንቱ ዘመን ታቦቷን ይዛ በመውጣት ለምሳሌ በጥንት ጊዜ ነገስታት ንጉስ ከንጉስ ሲጣላ አንዱ ደጃዝመ ከሌው ደጃዝመ ሲጣላ ጦርነት እንዳይከፈት አባቶቻችን ታቦታቸውን ይዘው በመውጣት በመለመን ሰላም ሲያወርዱ እንመለከት ነበር። በዚህ ታሪክ ውስጥ እንግዲህ ከነዚህ ከ330ው በኋላ 200 ዓመት ተሻግረን ስንመለከት እስከ 520 ድረስ የና አብርሃ የና ጽባን ታሪክ አገራዊ አንድነትን መግባባትን መቻቻልን አጽንቶ እንመለከታለን። ከዚያ በኋላ የተነሳው ታላቁ ንጉስ ካሌብ ነው። ንጉስ ካሌብ በየመን የነበሩት ክርስቲያኖች የደረሰባቸውን አመጻና ግፍ ተመልክቶ እዛም ያለ የአገር መግባባት እስከ መፍጠር ድረስ ደርሶ ሰላም አስከባሪ ሰራዊትን ትቶ እስከ መምጣት፣ ኋላም ደግሞ ይሄንን ሲያደርጉ ያደረጉት በዓለማዊ ጥበብ ሳይሆን በመንፈሳዊ ህይወትም እግዚአብሔርን ማጋዥ አድርገው ስለነበረ ሲመለሱ እርሱ በዙፋኑ ልጁን ተክቶ አባ ጰንጠሌዎን ገዳም ገብቶ የተረፈ ህይወቱን ሲመራ እንመለከታለን። የእነ አጼ ዳዊትን ታሪክ ስናይ፣ የእነ አጼ ዘርዓ ያዕቆብን ታሪክ ስናይ፣ የእነ አብርሃ ወአጽብሃን ስናይ፣ የእነ አምደ ጽዮንን ስናይ፣ እንዲሁም የእነ ናኩቶ ለአብን የእነ ይምርሃነ ክርስቶስን የእነ ገብረ ማርያምን ታሪክ ስናይ ከዚህ የበለጠ በተለይ በእነ አብርሃ ወአጽብሃ ዘመንም የነበረውን በሰፊው ስናየው በ330 ዓ.ም በወርቅ ሳይቀር ቤተ መቅደስ ያሰሩበትን ዘመን ስናይ ለሀገር ያደርጉት የነበረው አስተዋጽኦ ብቻ ሳይሆን ሀገር ነገ ከእግዚአብሔር ጋር የምትታረቅበትን መንገድ ይሰሩት የነበረውን ስናይ ከዚያም እነ አጼ ገብረ መስቀልን ስንመለከት የሰሩትን እነ አጼ ዳዊትን ስንመለከት እነ አጼ ዳዊት በጣም አስገራሚ ነገር ካሉት ነገር ምንድን ነው? አንደኛ የእመቤታችንን ታምር በአንድ ወቅት ከአረበኛ ወደ ግዕዝ ካስተረጎሙ በኋላ በወርቅ እንዲጻፍ አድርገውታል። ቀለም ቢያልቅ በእንባ እንዲበጠበጥ አድርገውታል። በእንባ በጥብጠው እስከ መጻፍ ድረስ ያደረሱ አባቶች አልፈዋል። እንባቸውን ከቀለም ጋር በጥብጠው ቀለሙን በእንባቸው በጥብጠው
ለሀገር አስተዋጽኦ ያደረጉ ዛሬ የብዙ የቱሪስት መስህብ የሆኑ ዛሬ ብዙ የውጮቹ የሚያደንቋት ሀገር ያደረጉ ጥሩ የነበሩ ሰውና እግዚአብሔር እንዲታረቅ ሰው ከእግዚአብሔር ሕግ እንዲሄድ ሰው ከእግዚአብሔር ትዛዝ ወጥቶ ክፉ ነገር እንዳይመጣ ያደረጉት ነገር ብዙ ነው አስተዋጽኦ። ባድዋ ጦርነትም ጊዜ ታቦት ይዘን እንደዘመትን ታሪክ ተጽፏል። ይሄ ሁሉ ምንድነው? ሀገራዊ አንድነትና መግባባት ለመፍጠር የተደረገ ጥረት ነው። ስለዚህ በዚህ በኩል እኔ ሃይማኖቱ ወይም ደግሞ ቤተክርስቲያን የሚገባትን ስራ ስትሰራ ኖራለች ብዬ አምናለሁ። እንግዲህ አሁን በጣም በቅርብ ደግሞ የምናውቃቸው የኢትዮጵያ ዘመናዊ ታሪኮቻችን መካከል አገራዊ መግባባትን ለመፍጠር ህዝብን ከህዝብ ለማቻቻል እንደ አንድ ቤተክርስቲያንን ተጠግተው የሚመሩ ነገስታትም ታሪክ እናነባለን። በዘመናዊ ታሪክ ከዘመነ መሳፍንቱ በኋላ የነበሩት ነገስታት ሲሾሙ ሄደው የሾሙት በሰሜኑ የሀገራችን ክፍል አክሱም ጽዮን በነበረው ስርዓት ነው። አጼ ቴዎድሮስን ተመልክተን እስከ አጼ ኃይለ ሥላሴ ድረስ ማለት ነው። በዚያን ዘመን የተለያዩ ጠላት ሲነሱባቸው ታቦት ይዘው የማይዘምቱ መስቀል ይዘው የማይወጡ ነገስታት አልነበሩ። የህዝቡን የሚያምነውን ሃይማኖቱን ሀገርን ከማስጠበቅ አንጻር አገርን ከመውደድ እርስ በርስ ከመግባባት አንጻር እንደ አስታራቂ እየወጡ ነው። እነዚያ በጎሳ መካከል እንኳን የሚፈጠረውን በአገር ሽማግሌ በሃይማኖት አባቶች በሽምግልና ይፈቱ ነበረ። የአድዋን መዝመት የሰገሌን ጦርነት እንዲህ ስንመለከት እነ ቅዱስ ጊዮርጊስ እነ ቅዱስ እስጢፋኖስ ሰማዕታቱን ይዘው እየዘመቱ ጠላቶቻቸውን ድል ነስተው፣ ምክንያቱም የሰማዕታቱ ታቦት ሲኖር የሰማዕታቱን ህይወት ነው ሰው የሚያስበው። የአድዋ ጦርነት ጊዜ ቅዱስ ጊዮርጊስ ያ ሁሉ መከራ እየደረሰበት ጸንቶ ቆሟል። ስለዚህ እናንተም አገራችሁን ለማስጠበቅ ሃይማኖታችሁን ለማጽናት እንዲጠባቱ ይኖራችሁ ብለው የሰገሌ ጦርነት ጊዜ ቅዱስ እስጢፋኖስ ታቦት ነው ድል የነሳው። ሰማዕታቱን ሲመጡ የሰማዕታቱን ህይወት እያየ በሃይማኖት የሚጋደል ለአገር ክብር የሚቆም ሰራዊት በዚህ መልኩ ጉልበት ያገኝ ነበር። ስለዚህ እነዚህን ታሪኮች ስንመለከት በሀገራችን ቤተክርስቲያን የነበራት ሚና ለሀገር ይህን አበረከተች አይባልም። ምክንያቱም ራሷ ሀገር ስለሆነች ቤተክርስቲያን ለራሷ ሀገርም ለቤተክርስቲያን እንዲነበሩ፣ ስለዚህ እንደ ፈትል አንድነት ሆነው እግዚአብሔርን አስቀድመው ህዝቡን በሃይማኖት ራሱን እየመራ ብዙ ታሪክ ሰርተናል። አንዲት ሀገር የተረጋጋ መሪ ካላገኘች በእውነቱ የቃመው የጠጣ ሹፌር እንደሚነዳው መኪና ማለት ነው። ስለዚህ ሀገሪቱ ለነገስታት ስትጸልይ ነው አለ፣ ለመሪዎች ስትጸልይ ነው አለ። ህዝብ ሲያጠፋ ህዝብን በመገሰጽ ነገስታት ድሃ ሲበድሉ ፍርድ ሲያጓድሉ በመገሰጽ ብዙ ነገስታት እንደ በነ አምደ ጽዮን ጊዜ ንጉሱን በመገሰጽ እና አቡነ ፊልጶስ ተገርፈዋል፣ ብዙ መከራ ተቀብለዋል። በነ አጼ ሱስንዮስ ጊዜም ብዙ ፍርድ እየጎደለው ድሃ እየተበደለ ሲሄድ ብዙ ዋጋ የከፈሉ ሰዎች ነበሩ፣ ብዙ ቅዱሳን መነኮሳት አባቶች ነበሩ። ስለዚህ ነገስታት ፍርድ ሲያጓድሉ ህዝብ ደግሞ ለመሪዎች መታዘዝ ሲያቆም ሁለቱን መገሰጽ ባለበት ስትገጽ ዞራለች በሚገባ ታሪክ መዝግቦታል። ነገስታትን በሚገባ የመሪነታቸውን ድርሻ እንዲወጡ፣ ህዝብም ደግሞ የተመሪነቱን ድርሻ እንዲወጣ መብቱን መጠየቅ ብቻ ያዘው ግዴታውን እንዲወጣ ግዴታውን እየተወጣ መብቱን እንዲጠይቅ በማድረግ በዚህ እኩል ቤተክርስቲያን ስታስተምር ስትሰብክ ኖራለች ብዬ አስባለሁኝ። ይሄ ማለት ቤተ ክህነቱ ከቤተ መንግስት፣ ቤተ መንግስቱ ከቤተ ክህነቱ አንድ ሆኖ ህዝብን በሰላም የመራበት መግባባትን ፈጥሮ የኖረበት ታሪክ ነው። ስለዚህ ለሀገር አንድነት ለሀገር መግባባትና አብሮነት የቤተክርስቲያን ሚና ሲባል ምንም የሚለይ አይደለም። የነበረው ሰላም፣ የነበረው ነፃነት፣ የነበረው ፍትህ፣ የነበረው መግባባት የቤተክርስቲያኒቱ ገጽታ ነው። ስለዚህ ሀገር ቤተክርስቲያን፣ ቤተክርስቲያን ሀገር የሆነበት ሰፊ ታሪክ እንማራለን። ስለዚህ 200 ክፍለ ዘመናትን ያህል ቤተክርስቲያን ሀገር፣ ሀገር ቤተክርስቲያን ሆኖ ኖረዋል። ቀድሞ የነበሩቱ ነገስታት እና አጼ ዳዊት እና ይኩኖ አምላክ እነ ዘርዓ ያዕቆብ እነዛ ሁሉ መንፈሳዊ የነበሩ አባቶች ናቸው። ከስጋዊ ህይወታቸው ይልቅ ለመንፈሳዊ ህይወታቸው ያደሉ ሰው ከመንፈሳዊ ከስጋዊው ይልቅ ወደ መንፈሳዊነቱ ሲያደላ ነፍስን ስጋን የሚያዘውና የሚገዛው የመንፈስ ኃይል ነው ማለት ነው። ራሱን ለእግዚአብሔር የሰጠበት ማንነት ነው በሰውነቱ ላይ የሚሰለጥ ነው። ስለዚህ በተቀመጠበት ሀገራዊ አስተዳደር ስራ ውስጥ ሁሉ ያቺ የመንፈስ ኃይል ወይም ከእግዚአብሔር ጋር አንድ የሆነበት ማንነት ናት ሪፍሌክትድ የምትሆነው። ስለዚህም ሀገርን ለማስተዳደር በቂ አቅም ይኖራቸዋል፣ በእግዚአብሔርም ኃይልም ስለሚደገፉ ስለሚታመኑ። እሱ ነው አሁን እኛ ጋር የጠፋው። ከዛ በኋላም የነበረው ዛሬም ድረስ እያጣን ያለው ምንድን ነው? ሀገርን ለመምራት አይደለም፣ ሀገርን ለመምራት ሰውነትን እንኳን ለመግራት መጀመሪያ ከስጋችን ይልቅ ከለባዊት ከአዋቂት ነፍሳችን ይልቅ መንፈሳችን መግዘፍ አለበት። መንፈሳችን ከእግዚአብሔር ጋር መገናኘት አለበት። ከኛ ከስጋዊ ፈቃዳችን ይልቅ የእግዚአብሔር ፈቃድ በእኛ ላይ መሰልጠን አለበት።
ከዛ በኋላ ነው ልናቅ የሚገባውን ነገር በአግባቡ የምንረዳው ባይምሯችንም እንኳን ማለት ነው። ከዛ በኋላ ነው ስጋችንም አካላችንም መሄድ መዋል ማደር የሌለበትን ቦታ ለይቶ እግዚአብሔር በሚፈቅደው ቦታና ስራ ላይ በአግባቡ ሊሰማራ የሚችለው። ይህንን ወደ ሀገር ስንተረጉመው ወደ ማህበረሰብ ስንወስደው ትልቅ ተጽዕኖ መፍጠር የሚችሉ አባቶች ናቸው ማለት ነው። ኃይል አላቸው። በስጋዊ በራሳቸው አቅም ብቻ አይደለም ያሉት፣ ከእግዚአብሔር ጋር ጭምር ያሉት። ልክ እንደ ነቢየ እግዚአብሔር ዳዊት በመጽሐፍ ቅዱስ ላይ እንደምንመለከተው ብቻውን አልነበረም። በዙፋኑም ቢሆን ከእግዚአብሔር ጋር ነው። ሲሰደድም ራሱ ከአንዴም ሁለቴ በሳውልም ሆነ በልጁ በአቤሴሎም ሲሰደድ እግዚአብሔር ከእሱ ጋር እንደነበረ ሁሉ በተለያዩ ምልክቶች ሁሉ ያይ ነበረ። ያ ምንድን ነው? እግዚአብሔር ከእሱ ጋር ስለሆነ ስራዎቹም ሁሉ የተከናወኑ ሀሳቡ ሁሉ የሰመረ ነበረ ነቢየ እግዚአብሔር ዳዊት። ከዛ በኋላ የሚነሳውን ሁሉ እንኳን ንጉሳችን ዳዊት እያሉ በዳዊት ስም ሁሉ ይጠሩ ነበረ። እሱን ከመውደዳቸው የተነሳ እግዚአብሔርን የሚወድ በእግዚአብሔር ፈቃድ የሚሄድ ስለነበረ ማለት ነው። እና ቤተክርስቲያን ለሀገራዊ መግባባት ያበረከተችው ትልቅ አስተዋጽኦ አለ። ማንም ሊክደው የማይችል በተለይ ሀገራዊ አንድነትን፣ ይሄ ሉዓላዊነትን፣ ነፃነትን፣ ህብረታዊነትን ሁሉም ብሔረሰብ አንድ ሆነው የጋራ ጠላታቸውን እንዲቋቋሙ ባላቸው ኃይል ሁሉ እንዲሰለፉ ቤተ ክርስቲያን ከኋላ ይሄ ከማንነት ጋር የሚገናኘውን ሉዓላዊነት፣ ነፃነት፣ ማንነት የሚለውን ነገር በማስረጽ እና የጋራ የሆነ አቋም ይዘው ያንን ጠላት ረድተው ከቅኝ ግዛት የተላቀቀች ሀገር እንድትሆን በማድረግ ደረጃ ቤተክርስቲያን ያበረከተችው አስተዋጽኦ ትልቅ ነው። ያ የማይካድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ ተዘርዝሮ የሚያልቅ አይደለም። ለአብነት ቀደም ባሉት ዘመናት በርካታ ነገስታት፣ የዓለሙን አስተዳደር ይዘው የነበሩ መሪዎች በእውቀት በስነ ምግባር አንጻር ስለ ሀገራቸው ስለ ህዝባቸው ተጨንቀው ጥሩ አስተዳደር የነበራቸው አባቶችን ከማበርከት ጀምሮ ቅርስን ለትውልድ በማስተላለፍ ረገድ ሚናዋ የጎላ ነው። ዘመናዊ ትምህርት ቤቶች ከመጀመራቸው አስቀድማ ጉባኤ ቤት በማቋቋም የዜማ የንባብ ቤት በማለት ለዜጎቿ ፊደል ስታስቆጥር እውቀት ስታስጨብጥ በዚህም ትምህርትን በማዳበር በማስፋፋትና በማሰራጨት ከፍተኛ ሚና ተጫውታለች። ግብረገብ የሆነ ትውልድ ከመፍጠር ረገድም ቤተ ክርስቲያን የአመጋገብ፣ የአለባበስ፣ የአነጋገር፣ የአረማመድ የመሳሰሉትን አስተምራ አሁን ድረስ ግብረገብ ትውልድ በመፍጠር ረገድ ሚናዋን እየተጫወተች ትገኛለች።